ከቤታችሁ ለደበራችሁ ሳይገዘ ተከሰትኩላችሁ እያልኩኛ ጋችሁ አጋችሁ ከአጃችሁ ሚጣበቀው እስክስታኖ መሃል ላይ ገብታችሁ የታለ ታለ ታል ፈክታ ሲታል Hey, what's happening? It's your boy again. I am here to lift up your spirit again. I am here with another banger. Are you ready? I am here to lift up your spirit. Sel wishatin adellem fata laragachu temfelgno benezi muzikawoch mekniyatum ehe show kaleqa bwala rasu yone zena setsamu alamachin iyalleqe no zare malatacho ayqer. So nezin muzikawochin yesemman wedemialqaw alamachin be confidence inderobel ዳይቭ እንድናረግበት ነው ጋግላጅ እንደዚህ ምናምን አርገን በአን በሳ ክሮኒክስ ጀመረን በነብሯ ኖም ኬቦ ነው ምንጨርሰው ዛሬ ክሮኒክስ በመጀመሪያው ሙዚቃ ኩልስ ብሪዝ ያለ ነው የሚያጫውተን በዚህ ሙዚቃው እንግዲህ ጃማይካ ነው የሚወስደን ዌልከም ቱ ጃማይካ ኤቭሪዴይ ሁሉ ጊዜ በቃ ፍራይዴ ነው የሚመስለው ኤቭሪዴይ ኢዝ አ ሆሊዴይ ነው የሚላችሁ በቃ እኔ እስካሁን ስነግራችሁ የነበረው ነገር ወሱ ጃማይካ ስትመጡ እውነት ነው ኤቭሪዴይ ኢዝ አ ሆሊዴይ በቃ እኛ እንደ ፍራይዴ ነው የምንኖረው ነው የሚላችሁ እዚህ ሙዚክ ቪዲዮ ላይ የሆነ የሚበረፍ ሶፋ ላይ ደቅ ብሎ ነው እንደዛ የሚያሸራሽራችሁ ኪንግስተን ምናምን የሰፈር ውስጥ ይወስዳችኋል አንዳንድ ቦታዎች ይወስዳችኋል እዛ ጃማይካ ውስጥ ምናምን ግን ባይ ነው ወይ እዛ ስትሄዱ የሆነ በቃ የዛ ሰፈር ሰው እንዳልሆናችሁ ስለሚያውቁ ነው መሰለኝ የሀገር ሰው ነው የሚያፈጥባችሁ በቃ ልክ ክሊፑ ምናምን ሲጀምሩላ እንዴ ከአንድ ሴትዮ ጋር ለስምንት ሰከንዶች ስንፋጠጥ ነበር እንደዚህ አያልኩኝ ማለት እንዴ ምን ሸይ ነው ምናምን ጃማይካኖች እንደዚህ አይነት የሆነ ፖርትሬት ላይ የሆነ እንደዚህ አንድ ሰው ላይ ፎከስ ያደረገ ነገር ይመቻቸዋል እንደዚህ ዙም ሲያደርግ ምናምን ማለት ነው አሁን ይሄ የጃማይካ ቪዲዮ ቢሆን እንደዚህ ነበር ብዬ መጀመሪያው መጀመሪያ ከዛ ዙም ያረግብኛል ፊቴ ላይ ማለት ነው እንዴ ኤኒዌይ መጀመሪያ አካባቢ ልክ እንደዛ እንዳልኳችሁ ከልጅቷ ጋር እንደዚህ ተፋጠን ምናምን ሌላ ቦታ ዞር ላለው ሌላ ሰው ያፈጥብኛል እንዴ እነቅላለሁ ምናምን ከዛ ሌላ ሰው ይመጣና ደግሞ እርሱ ክሮኒክስ ራሱ መጥቶ እንደዚህ ያገጭ ብሎ ያፈጥባችኋል ማለት ነው ሶ በቃ ገያዛ ሰፈር እንዳልሆናችሁ ያቃሉ ከዚህ በፊትም ያወራውበት ነገር ነው ትዝ ካላችሁ የዳይመንድ ማርሊ ሙዚክ ቪዲዮ ላይ ላስት ዊክ እንደዚህ አንድ ሰው ላይ ካሜራው ቀስ ብሎ በስሎ ሞሽን ሲመጣ ያምራል ብላም ብያችሁ ነበር የሆነ ሻት ላይና አሁን ሳስተውል የጃማይካን ሙዚክ ቪዲዮዎች ላይ እንደዛ አይነት የሆነ አንድ ሰውን እንደዚህ ካራክተር የሆነ ዴፕት የሆነ ነገር መስጠት ደስ ይላቸዋል የሆነ ፖርትሬት የሆነ ነገር and also ደሞ የጃማይካ ላይ ብቻ ሳይሆን አሁን ደሞ የአፍሪካን ሙዚክ ቪዲዮዎች ላይ ትንሽ ያየሁት ነው ትንሽ ነው ግን የአፍሪካን ሙዚክ ቪዲዮ ላይ በስሎ ሞሽን አይሆንም ለምን እንደሆነ አላውቅም የሆነ ፓተርን ያለው እንደዚህ ተደጋጋሚ የሆነ ፓተርን በየ ጃነራው ማለት ነው እና እናንተ የምታዩት ነገር ነው ኤኒዌይስ አንዳንድ ጊዜ ሙዚክ ቪዲዮዎች እንደዛ አይነት ካራክተሮች ሲሰጣችሁ ከነዛ ካራክተሮች ጋር የሆነ አታችመንት የሆነ እንድትወዷቸው ያደርጓቸዋል ሞር ያንን ቪዲዮ እንድታዩ ያደርጓቸዋል እና ግን በወጥ ሲሆን ደግሞ በዛ እንትን ይደብራል በቃ የሆነ የፓስፖርት ፎቶ ነው የሚመስለው ሁሉም ቦታ ሁሉም ሰው እንደዚህ ቆሞ ሲያይሽ ከባድ anyway እንደምትወዱ ተስፋ አደርጋለሁ by the way chronics እዚህ ላይ ደቅ ብሎ ፍላይ የሚያደርግባት ሶፋ እስካሁን ሪሊስ አልተደረገችም ትላል ለገበያ ላይ አልዋለም ገና ነው እሺ ግን እንጆይ እንደምታደርጉ ተስፋ አደርጋለሁ ይመቻች All right my people I've liked the last so music on the temachachu tasfara gallo yone feel good yone muzika no arele arif yone smit ustu no miketachu አሁን ደሞ ትንሽ ፈታም ያረጋችሁ የሆነ ትንሽ ሳቅም ያረጋችሁ የሚችል ሙዚቃ ጋብዛችኋለሁ ወደ አፍሮቢትስ እንመጣ ቲዋ ሳቬጅ ኮሮባ በሚለው ሙዚቃ ታጨውተናለች ቲዋ ሳቬጅ በጣም በቃ የሆነ እንደ 21 ሳቬጅ ሆና የአፍሪካን ቨርጂን የሆነ ሴቷ ነገር ነች ያጋብታችኋላ በጣም ሳቬጅ ነች ወላው ላዚህ ሙዚክ ቪዲዮ ላይ ራሱ በቃ እኔ ፋሎው ማረጋውን ኢንስታግራሜ ላይ እኔ ፋሎው ማረጋውን ሰው ይጠረጥሩኛል ትላለች በቃ የሆነ ቢሊየነር ምናምን ነገር ፋሎው ካረገች
دی بیلیونرونو کس کیز وای زارگه چی بالال مالات. بک اصلا وچ اینی مارگون نگر فالو یارگو نیوز پیپر لا یاوت ولال یاوت اونیال. اینا اندزاسی یارگو دمونی بتم دست سلام میلی یه باشه نمان ند دراچو. اینا مطلب بک اصلا بیچ اندال کوچ. اینا یه نسخه کوچی تو کچو ولال راسو. یراسوان گازیتانو می‌تانه باونده چیزی تیو اینندامو فالواره گچه دیس گاورنر فالواره گچه منیا منونانو منامن نگر یالو میلون گازیت ایانو به بچی یاله بکاسا وچ منامن فالو می‌تاره گون نگر بک انتنیلانو نیوز اند در نیوز ریپورتنو میاد یهی تو پیام پاپرایتی منامن نگر علمنو راون سنت سا وچن سیفن داره یاگر گود موت اتیشن نبره سنت نگر نبره گن یهی تو پیام استر پاپرایتی وی تی ام زی منامن سلیلیلا اندزین است نگر آرتیستو چه اگه تما چون گن یه تلای یاگروش لای میاره گو اتنتن اندش نگر بس سوات هنست تو ما هون ایمیج نو پینت میاره گو باچو سوچ لاین نه سولا سون بیست با ما رگی سر راچو موسیقان تنیشی دم تنی زی اند پارتال نه یونچ سه کواش ل تاچ او تاچو اند دانیا نگر نه چنا بزی و کل سوچ آلو بزی و کل تاچ آتش آلو سوا محل گفت کواش نو ستاش ما اوکی دانیا نه چم نام نال کوی مالات نو کازا جلس کواش نیز او منام نگر نه سون مشاور دال جمر چم اندی کازا کواش نیز دانیا و کواش نیز او اندزی مشاور چیز جمر But I think impressed layer of guatno mister and you saw Destin Dilas Manamin. Oh my god, Manamin Yaliot Kalu, okay. Fake wallet, no one and does he? I love a car, you know, Destin Dilas Manamin Nagar and the show with that show and the show with the Chachola Masmussel. And even I'm sitting and D, way deep now. Anyway, how much you talking about a super? Who looks so impressed on the Lamasmusset? Anyway, Daniel, but I'm Kabad Migar Malavas and Allavas and Latinam. تود دو تا لاتون داره موسیقی ویدیو اون. متشکرم شکابی به میگرم بار نیتانو بتوان تاچو سفر نمیکلویونه. جانت الان گرنو. گم باست ستل راسو یوفونو میمسلو بکایونه. تیک آف میارگنو میمسلو. بچوانت لات منام. آد کم نو یاسکال. یه آفریکایی موسیقی ویدیو چونه ودم یاسک نگر یازنه ببال. یازنه بلال هولگزی. بدم به من نیونه گرنو. انجوار کسی. Alright, my people, I'm like the last so music on the time church as far as I go. I want them to make it to the music. I'm at you at this cook up. Can we ball with a Nigerian artist touch and do know on my lay ball on my lay Lolo by Milo music at your channel. On my lay image and my album on a home. No, I'm gonna know y'all to buzz yamit and not hearing your music because I'm gonna the music coach. Andu no. Migar me musika no. Dem tu dut ergut anyani. Omalai ada dis kami balut ya Nigeria artistoch andu no gan. Letelayu ya Nigeria. Ita tohak ita balu artistoch musika hits afenda nabara mau cialu. So enough credit salam mai setau no. Wada ras wada musika. Yega bau mil negara mai cialu Wikipedia lain lah. Buz artistoch cialu ndazi. You know, in the producer way, in the sahafi jamero as a writer way, in the way producer jamero. راست چارچ تیو نو، ام ترافل سکات راسو مجموعه یا سو بیت نبر میسر او پرودوسر نبر کازار راسو اینو مسرات جمره موسیقی او ایم دمون ده ویکند ل دریک بزرگ موسیقی آشن صفولت نبره کازای او، امین ل نگارو سو موسیقی میسران نبره گن یا آلو مجموعه باین دسین منامی هنون نه راست چو بیلد کارگو بوالا دم بدم میاره گو تعلم نه ایچی سو آهن ادیس نات گنا موت آتو ایون اسلونه पीक लाइन आल चु तत्त्व को साले च चार्ट ऑलरेडी इहिंग्या म्यूजिका ये आफ्रोबीट चार्ट चलाए गब्ता ऑलरेडी था वो को आर्टिस्टों चिन बच्चा सामान बाउंस आते ये तत्त्व को साल लूट आर्टिस्टों चिन मम्मत असलम फलिक इहिंग्या आरिफ एग्जांपल नो मियोनो बट आम दम तुड़ दूसरे तंगियानी बजी म्यूज من این است سیت ندارم من دزیلا وارد نیو چه ایه رج بایفرندی نانتن میاد دال مثل او بیه گربوی نبا anyway بعضی میزیک ویدیو میتونم لاتشو بکنی اندانچی مود دو سال سالی لالا میگر مفکر لستش میگر مفکر لاسایش لامی شو یو لو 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 ایاله شو یا آفریقان دزی آفرو بیت سلای آن دکال مدرگام میگر موسیقیانو میشه تاچویی نو وای بیبی تلالاچو وای لو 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 ایلا آدم نگزیم ما بتله یون آدم دکال مدرگام یاد لباتشونو میوسلو یا آفرو بیت موسیقی امسال کفر لگاچو یونه نگر با اون لمسالی مکی نه تمرد تو نه مدرگام نه اصلا یا car right so I need a car I need a car, hey, baby, oh, I need a car. Ilusha, look, look, kaza migar me dance. Baby, oh, must know. Baby, oh, manam kari labbat ya afro bitar labb. Anyway, but kani kanchi balai mafak rosso illam. Adis nagar lasa yish. But kanchi ma matam yu nagar lasa yish. Aita shu matam yu nagar lasa yish. Wala ulla. قلبش هندگفافو نمیلو. اکشنی نه این نشکالل لارگل لاتشو بیه نه اونجی
ቀልብሽን ልግፈፈው ያልኩት እሱ ሶሉሽን በቃ ሶሉሽን የሚወስደው ነገር ሶሉሽን የሚያጠፋው ነገር ላሳይሽ ነው የሚለው ያው ይሄን ነገር ስትሰሙ ይሄ ሰውዬ ኢሉሚናዴ ነው አጥፋልኝ እንዳትሉ ብዬ ነው ያው ትንሽ ቀልብሽን ልግፈፈው ለማለት ነው ያልኩት ብዙ ነገር ላሳይሽ ወላውላ በቃ ቆሌሽንም የሚገፈው ነገሮች ላሳይሽ ነው የሚለው ከማስፈራችሁ የተመቸኝ ግን መጀመሪያ ሙዚክ ቪዲዮ ሲጀምር የሆነው አባት ሬዲዮ ይሰማሉና ደቅ ብለው ሬዲዮ እንትን ያስተካከሉልሽ ነው ግን ኤክሰፕት እንትን ኦን አይደለም እኮ ሬዲዮ ፋዘር ምን ሆኖ ነው ኦን ያልሆነ ሬዲዮ ጣቢያ የሚፈልጉት እላለሁ ከዛ ቀና ስልልሽ የሆነች ችክላካ መታ ቁጭ እያለች ነው አጠገባቸው እና ነርቨስ ሆነዋል የሌለ ፋዘር ያስተካክላሉ ጣቢያውን ምናምን ጠፍቷል እኮ እንዲህ ምናምን እያሉ ይላሉ አደከሙኝ ፋዘርን ነርቨስ አድርጋቸዋለች ጀለስ አንድ ደግሞ የሆነች ነጭ አለች እዛ ቦታ የሚገባት አይመስልም ማለት የሚገባት ሳይሆን looks like she's out of place የሆነ በቃ ጠፍታ ምናምን እንዳጋጣሚ የገባች ነው የምትመስለው ነጭ ናት ምናምን የሆነ ጥንዚዛ ነው የምትመስለው ፊቷስ ኦኬ ይባላል ግን አከዋኗ ራሱ የሆነ ቀጭን ነገር ነች ምናምን የሆነ አጥር ላይ ምናምን ነገር እንዲቆማ ታያታላችሁ ጥሎ ይዛ ምናምን ወይ የሆነ በቃ weird የሆነ አስተያየት ነው የምትሰጣችሁ የሆነ ቦታ እንደዚህ ሆና ታያችኋለች ምናምን ቲምንሼ ነው በቃ የሆነ ለምንድን ነው ዛ ያስገባት አላቅም ከኢሞ ቪዲዮ ከች ያረጋት ነው ምንድነው የሆነ በቃ ጥቆ የሆነ ነጮች አሉ አይደል የሆነ ኢሞ በቃ የሆነ ሳድ የሆነ ነገር በቃ ጥቁር ምናምን ለብሰው የሚያስፈሩ ሰዎች እንዲ ምናምን ይደንሱት ምናምን እነዛ አይነት ሰዎች ነው ምንድነው የሆነ ማለት አፍሪካ ውስጥ እንዴት እንደገባች ራሱ አም ሹር አፍሪካ ሊ ትወን ትችላለች ግን she just seems so out of place she seems uncomfortable ላውለ በቃ ሌሎቹ ሰዎች እዛ ሙዚክ ቪዲዮ ላይ በመኖራቸው ደስ ያላቸው ነው የምትመስለው ግን እሷ በቃ የሆነ ስራ ነው የሆነባት በቃ የሆነ እንደዚህ እንደ ሀውልት ነገር ነው መቆም የምትፈልገው she's so weird ምናምን I don't know why የሆነ እኔ እንጃ just ትንሽ turn off አድርጎኛል እሱ ፓርት ሙዚክ ቪዲዮ በጣም ነው የተመቸኝ እዚህ ሙዚክ ቪዲዮ ላይም ከዚህ በፊት እንዳየናቸው የሚገራረሙ ሰዎች አሉ አይናችሁ ላይ የሚያፈጥባቸው እንደዚህ አይና አይ ካንታክት ብዙ ጊዜ የኢትዮጵያ ሙዚክ ቪዲዮዎች ላይ እንደዛ አይቻለቅም you know land so does he portrait you in a way indezi and the character like focus yarega neger buzum aysaram bemetano alle gin inde african and the reggae music videos la yarela ma hon almost two blue music videos la indezi and the characters allu zim bilo indi miyafetqbachu mnama anyway indem tudu tesfa regalo yimachachu good tell your friends I love them too Alright my people I'd like the last some music on the temachachu tasfaragallo aun demo protege like royalty yale achawtenal betam imechen ye reggae artist no protege ihenyaw muzikaw ka adisu album lay aun bezi amet ka wottaw ye adisu album lay migerme muzika no ka pop smoke ga no ka pop smoke lalu popcorn ka popcorn ga no yeserut ikerta ye popcorn endom popcorn bibale shalal mkniyatum yesun muzika besemma qutr ne beqa ul gize faka no mlo yone popcorn bilut shalachual yone ul fektektebiye no mesama yesun muzika bezi muzika lay protoje if I ever make it in life you going to be living like royalty no milacho engidi ene ketesakkalign enantem faka bilachu fata bilachu tunurallachu እኔ ብቻ ይሳካልኝ ነው የሚላችሁ እኔ ይሳካልኝ እናንተንም ይጀያችሁ ይሄዳለሁ ወደ ላይ እናንተንም ይሳካላችኋለሁ የሚላችሁ ፓፕካንም እንደዛ ነው የሚላችሁ ቤዚክሊ በዚህ ሙዚክ ቪዲዮ ላይ በቃ እንደተሳካላችሁ መታቁት ታርጋቸውን ከስተማይዝ ስላደረጉት ነው የሚገርም ጂፕ ላይ አንሩሊ ሚል ታርጋና ኢንዲግ ሚል ታርጋ አለ በቃ እስከ ታርጋቸው ድረስ እንግዲህ ከስተማይዝ ማድረግ ለሙዚክ ቪዲዮ ምናን ብለው if they going to that extent they gain some mad money ማለት ነው በቃና እንግዲህ እናንተንም ሞቲቬት አድርጋችሁ ጓደኞቻችሁን ሁላ እኔ ሲሳካልኝ እናንተንም ወደ ላይ ይዛችሁ ሄዳለሁ እንድትሉ ሞቲቬት እንዲያደርጋችሁ ፈልጋለሁ እንጂ አልኩ All right my people I've liked the last some music on the temachachu tasfaragallo አሁን ደግሞ በሚገርም በያይነት ወጥ ነው ማረጋችሁ ከዚህ በፊት እንደውም ይሄንን ሙዚቃ TikTok ላይ ሰምታችሁ ሊሆን ይችላል ጀሩሳሌማ squeeze was squeeze oh silo so here in your music video but tiktok በጣም በሚገርም exposure አግኝቶ famous ሆኗል አሁን ከ 120 million view በላይ ያለው youtube ላይ በነገራችን ላይ ይሄኛው ሙዚቃ ወላውላ የአፍሮቢት ሙዚቃ ብቻ ሳይሆን ከሆነ ቸርች መዝሙሩላ እንደተወሰደ አንብቤ ነበር እና ምንድነው የምትላችሁ በዚህ ሙዚክ ቪዲዮ ላይ በቃ ይሄኛው ዓለም እኔን አይመጥነኝም በቃ ይሄኛው ዓለም የኔ ስላልሆነ ይሄኛው ዓለም የኔ አይደለም ይሄኛው ዓለም እዚ መሆን መኖር አልፈልግም
ካንተ ጋር ወሰደኝ ወደ ኢየሩሳሌም አንተ ወሰደኝ ነው የምትለው ያው ፈጣሪዋን ማለት ነው ሙዚክ ቪዲዮ ስታዩት ግን ማለት ነው የሆነ በቃ አፈር ስታነሳ ምናምን እንደዚህ የሆነ ጫካ ውስጥ ነው ያለችው ኢየሩሳሌማ ስኩዊዝ ዌይስ ዊዛቶ ምናምን ስትል አፈር ያነሳች እኔ የሆነ በቃ ይሄ የናቹራል በቃ የሆነ በቃ ስለ ተፈጥሮ ምናምን ያወራች ነው አሁን ትንሽ ተነስተው እንደውም ከትንሽ ጊዜ በኋላ ችግኝ መትከሉ አይቀርም ይያልኩ ነበር ገነ ጭራሽ ስለ ኔቸር አይደል የምታወራው በቃ እኔ ጋይድ አርገኝ ነው የምትለው ፈጣሪዋን ይሄ ዓለም የኔ አይደለም የኔ እዚህ መኖር ስለማልፈልግ ኢየሩሳሌም ወሰደኝ ነው የምትለው ማስተር ኬጂ ነው የሰራላት ይሄን ሙዚቃ የእሷ በጣም የሚያምር ድምጽ ነው ያላት የሆነ ወፈር ብሎ ረጋ ያለ ነው ማለት በጣም ነው የሚመስጣችሁ ሙዚቃው ደስ ይላል ግን እሷ የምትለው ነገር በጣም ተደጋግሟል ሁሉ the whole time ይሄ የኔ ዓለም ስላልሆነ ወደ አንተ ወሰደኝ ወደ በቃ ምራኝ ያለች ነው በቃ the whole time ማለት ሙሉ ዘፈኑ ኢየሩሳሌም squeeze ወታታሶ ነው የምትላችሁ እንደ በጣም ነው ደስ የሚለው ግን ድምጿም የሆነ ደብ ስቴፕ ነገር የሚመስላል you know usually አንድ አይነት ነገሮች ሲደጋገሙ ብዙም አይመስጥም ግን በጣም ተመችቶኛል እንደምትወዱት ተስፋ አደርጋለሁ አሁን ባውን ሰዓት ተተኩሶ ትንሽ ቀዝቀዝ ያለ ሙዚቃ ነው ይሄኛው ሙዚቃ ባይ ዘ ወይ የሆነ ፓሪስ ያልቅ ወይ in this case ይሄኛው ሾው ሲያልቅ ምናምን ፕሌይ መደረግ ያለበት ነገር ይመስለኛል ምክንያቱም የሆነ በቃ everybody like feel everybody ደስ ብሎት ሁሉም ሰው ደስ ብሎት የሆነ ሞተርቬት ሆኖ ምናምን የሚያስወጣችሁ ሙዚቃ ነው you know የሆነ በቃ ወደ ሆነ ቦታ እንደምትጓዙ አይነት ስሜት ነው የሚሰጣችሁ በቃ ኢየሩሳሌም እንሂድ እኛ በቃ እንደዚህ ነን ምናምን ብላችሁ እንድትሄዱ አይነት በየአይነት ነው የሚሰጣችሁ የሚገርም ፊሊንግ አሪፍ ያለው አሊፍ ፊሊንግ የሚሰጣችሁ ሙዚቃ ነው የሆነ ሰው አይቼ ነበር እንደውም በጆሮ ሲጋራ ያጨሰና እንደዚህ አይነት በጆሮ ሲጋራ ሲያጨስ ምናምን ነገር እኔም እሱን እንደዚህ ይሄን ሰውዬ ባየው በቃ ይሄ የኔ ምድር አይደለም ሌላ ቦታ ወሰደኝ እያልኩ ዘፍ ነበር አልኩ እንደምትወዱ ተስፋ አደርጋለሁ ይመቻችሁ ኢየሩሳሌም ኢካያላም እሱ ሙዚቃው እንደተመቻችሁ ተስፋ አደርጋለሁ በአመት በዓል ፕሮግራም የሚገርም ሾው ነው አወጣላችሁ አኬ ወይት ሲያ እስከምንገናኝ ድረስ መልካም ቀን ከኮሮና ቫይረስ ራሳችሁን ጠብቁ በጣም ነው ወዳችሁ መልካም ቀን ኤቭሪ ዴይ ኢዝ ኤ ሆሊዴይ ሶ ሃፒ ሆሊዴይ ፒስ ከቤታችሁ ከደበራችሁ ሰጊዜ ተቀሰጥኩላችሁ እያልኩኝ አጋችሁ ከእጃችሁ የሚጠበቀው እስክስታ ነው መሀል ላይ ገብታችሁ የታሌ ታሌ ታል በገብታ ሽታ